አንድ አምላክ በሚሆን ባቆል በመንፈስ ቅዱስ ስም በማመን ሁሉን የሚታደግ ሁሉን የሚያድን የጌታችን የመድኃኒዓለምን ሞቱንና መከራውን የሚናገር በዕለተ ቀዳሚት የሚነበብ ድርሳን ይህ ነው። የቀዳሚት ድርሳነ ማሕየዊ አንደኛ ምዕራፍ። ጌታችን ኢየሱስም ኤሎሄ ኤሎሄ አልማ ሰባክታኒ አለ አሰምቶ ተናገረ። ይህ ማለት ፈጣሬ ስለ ምዕመናን ለምን ተውከኝ ማለት ነው። እዚያ የቆሙ አይሁድ ግን ይህስ ኤልያስን ይጠራል አሉ። ከነዚያም በትዕቢት ቃል ኤልያስ መጥቶ ያድነው እንደሆነ ተውት እንየው አሉ። ጌታችን ግን ፈጣሬ ለምን ትተወኛለህ ያለው ከሰማይ ረዳት ሽቶ አይደለም፣ የብዙ ብዙ የሚሆኑ የመላእክት ፈጣሪያቸው ነውና። ጌታችን ፈጣሬ ለምን ትተወኛለህ ማለቱ ግን በበቀል ያገኘንን እርግማን ያርቅልን ዘንድ ነው። ከአዳም ጀምሮ ያገኘንን መከራ ከኛ ያርቅ ዘንድ አባቱን ለመነ። እርሱን በመበደላችን እግዚአብሔር ከተወን ከኛ አያንዳንዱ ራሱን አንድ እንደሚያደርግ ሆኖ ስለኛ ይለምን ዘንድ እሱ እኛን መስሏልና ሥጋ መልበሱን ነው። ነፍሱን ከሥጋው እለያለሁ ብሎ ያን ጊዜ በድፍረት መልአክ ከሞት ወደ እርሱ መጣና ኤሎሄ ኤሎሄ ኤልማ ሰባክታኒ ያለ ሲናገር በሰማው ጊዜ የፈራ መስሎት በሌላው እንዳስለመደ ኤሎሄ ኤሎሄ ኤልማ ሰባክታኒ ማለቱን መከራን ያረቅ ዘንድ ሙስና መቃብርን ያጠፋ ዘንድ መርገምንም ከኛ ይለይ ዘንድ እንደሆነ አላወቀም ነበርና። ሰውም በመሆኑ በመለኮቱም ክብር ንጹሕ ነውና በኃጢአት ምክንያት እሱን የሚከራከርበት መልአከ ሞት ምንም አላገኘም። በሰውነቱም በመለኮትነቱም ንጹሕ ክቡር ነውና። ከዚህም በኋላ መልአከ ሞት ስለመደፋፈሩ ወዲያ ወዲህ እንዳይል በነፋስ አውታር አጽንቶ አሰረው። ልብሱንም ገለጠ እንዲያየውም አደረገው። መላእክትንም በከበረ በመስቀሉ ዙሪያ አዘንብለው ወድቀው ስላያቸው የእግዚአብሔር የባሕርይ ልጅ እንደሆነ ተረዳ። በክፉ መከራም በጽኑ ፍርሃትም ተይዞ ከመከራው ጽናት የተነሳ ላብላብ አለው። ከስራቱ በፈታው ጊዜ ግን ላቡን አጠፋለት። መቆምም በካሳ ይሆንለት ዘንድ በጌታችን በኢየሱስ ክርስቶስ ፊት ቆሞ እየሰገደ ማለደ። በራሱ ፈርዶ አዳምን ከነ ልጆቹ እለቃለሁ አለ፣ ሌላ የሚሰጠው ካሳ አጥቷልና። ዳግመኛም ጌታችን ኢየሱስ አሰምቶ ተናገረ። ነፍሱንም ለእግዚአብሔር አብ ለእግዚአብሔር መንፈስ ቅዱስ አደራ አለ። በስልጣን አንድ ስለሆኑ አባቴ ነፍሴን በእጅህ አደራ እላለሁ። እግዚአብሔር አብ አባቱ ነውና እግዚአብሔር መንፈስ ቅዱስም የአባቱ እጅ ነውና። ይህም አደራ ማለቱ ስለ ነፍሱ አይደለም። እሱ ራሱ እኔ ነፍሴን ከሥጋ እለያታለሁ ዳግመኛም አስነሳታለሁ፣ ያለ እኔ ፈቃድ ነፍሴን ከሥጋ የሚለያት የለም ብሏልና። እኔ በፈቃዴ ሥጋዬን ከነፍሴ ለይቼ በመቃብር አኖራታለሁ እንጂ። ዳግመኛም አስነሳት ዘንድ ሥልጣን አለኝ፣ በመስቀልም በመቃብርም አኖራት ዘንድ ይቻለኛል። እኔ በፈቃዴ ነፍሴን ከሥጋዬ ለያታለሁና። ነገር ግን ነፍሱን አደራ በማለቱ
የኛን ነፍስ ወደ አባቱ ወደ መንፈስ ቅዱስ አደራ ብሎ መልኩ ፈጽሞ ክፉ ከመሆን ከሞት እጅ አዳነን። ሁለተኛ ምዕራፍ። ጌታችን ኢየሱስም ትንቢት ሁሉ እንደተፈጸመ ባየ ጊዜ መጽሐፍ የተናገረው ይደርስ ዘንድ በሙታን ልማድ ውሃ ጠማኝ አለ። በጽም አንደበቱ ደርቋልና ጉሮሮውም ተንጣጥቷልና ቀድሞም በጎዳና ሲሄድ በጽም ደክሟል፣ ሰውነቶቹ በጽም ታስሯልና ምንጭ ካለበት ስፍራ ተቀምጦ ከሳምራዊ ሴት ውሃን ለመነ። ይህችም የሳምራዊ ሴት አላጠጣችውም። እኔ የሳምራዊ ሀገር ሴት ስሆን አንተ የይሁዳ ወገን ስትሆን እንዴት እኔን ውሃ ጠጭኝ ትላለህ አለችው እንጂ። አይሁድ ከሳምራዊ ሰዎች ጋር በስርዓትና በባህል አይተባበሩምና። እርሱ ግን ለዘላለም የማይደርቅ የሕይወት ውሃ ያለው ባለጸጋ ፈጣሪ ነው። እሱ ግን ሁለት ሁለት ሶስት ሶስት እንስራ በሚይዙ የስድስቱ ጋኖች ውሃ በባህሪው ጠጅ ያደረገ ካህሊ ፈጣሪ ነው። ለሰርግ የተጠሩትንም ሰዎች አጠጣቸው። በጠጡም ጊዜ ከጠጁ ጣዕም የተነሳ አደነቁ። ሙሽራውንም ጠርተው ሰው ሁሉ አስቀድሞ ያማረውን ጠጅ ያጠጣል፣ ከጠገቡ በኋላ ግን ተራውን ጠጅ ያጠጣል፣ አንተ ግን ማለፊያውን ጠጅ እስካሁን አቆየኸው አሉት። እንደዚህ የሕይወት ውሃ ያለውን ባለጸጋ ፈጣሪን እንደዚህ የስድስቱን ጋኖች ውሃ ጠጅ ያደረገ ካህሊ የሆነን አምላክ በተጠማ ጊዜ ከርቤና የበለስ ደም የተቀላቀለበት መጣጣና የበግ ሐሞት አጠጡት። ማቴዎስም እንዲህ ብሏል፣ እነርሱ አንዱ ፈጥኖ ሄዶ በዓይነ በጎ መጣጣውን አምጥቶ በዘንጋ አስሮ አጠጣው ብሏል። ዮሐንስም እንዲህ ብሏል፣ በዚህ መጻጻ የተመላ ዕቃ ማሰሮ ተቀምጦ ነበር። እነርሳቸውም መጻጻውን በሰፍነጉ መልተው በሰምዛ ሰንሰል ዘንግ አስረው ወደ አፉ አገናኙት ጠመቁበትም። ጌታችን ኢየሱስም መጻጻውን ቀምሶ በመጽሐፍ የተጻፈ ሁሉ ደረሰ ተፈጸመ አለ። በጉሮሮ መጠማትና በአንደበቱ መድረቅ ከስጋዊና ከነፍሳዊ መጠማት አዳነን። በቀትርም ጊዜ የዝሆን ሐሞትና ከርቤ የተቀላቀለበት መጻጻን በመጠጣቱ በዘጠኝ ሰዓትም መጻጻንና የበግ ሐሞትን በመጠጣቱ የጣፈጠ የበለስ ፍሬን ስለበሉ ስለ አዳምና ስለ ሔዋን ከፈለ። ለእኛም መራራ የሆነ ሞትን እርግማንን አጠፋልን። ከዚህም በኋላ ጌታችን ኢየሱስ ሳይሞት ራሱን ወደ ቀኝ ዘንበል አደረገ፣ አሸናፊ ነውና። ከሞተ በኋላ ግን ራሱን አላዘነበለም፣ ሞት እንደሚበረታታባቸው እንደ ሞቱ ሰዎች አይደለምና። ከሞቱም በኋላ ራሳቸውን ወደ ግራ ወደ ቀኝ እንደሚያዘነብሉ አይደለምና። ጌታችን ግን ራሱን ወደ ቀኝ በማዘንበሉ እኛን ከግራ ወደ ቀኝ አሳለፈን። ጌታችንም ራሱን በማዋረዱ ራሳችንን ከመዋረድ ወደ ልዕልና ወጣን። አክሊለ ሦክም በመቀዳጀቱ እኛን ጌታችን የደህንነት ራስ ወርቅ የማያልፍ የክብር አክሊል አቀዳጀን። ሶስተኛ ምዕራፍ። ጌታችን ኢየሱስም ንጉሥና እግዚአብሔርን እንደበደለ እንደ ነፍሰ ገዳይም በእንጨት ሰቅለው ገደሉት። በምሳሌ የነገራቸውን አላሰቡምና። አንድ ሰው የወይን ተክል ተከለ፣ የሚጠብቅበትንም ግንብ ሠራ፣ ውድማውንም አበጀለት፣ ወይኑንም የሚጠብቅለት ሹምሹሞ ሄደ። የሚያፈራበት ሰዓት በደረሰ ጊዜ ከወይኑ ፍሬ አምጡ ብሎ ብላቴናዎቹን ሰደደ። ተክል ጠባቂዎቹን ብላቴናዎቹን ይዘው ከነሱ የገረፏቸው የመቷቸውም የደበደቧቸውም የገደሏቸውም አሉ። ከቀድሞችም የሚበዙ ብላቴናዎችን ሰደደ፣ እነርሱንም ገደሏቸው። የሚወደውን አንድ ልጅ ነበረው፣ ልጄንስ ያፍሩታል ብሎ ሰደደው። ወይን ጠባቂዎቹም ልጁን ባዩ ጊዜ እርስ በርሳቸው እንዲህ ተባባሉ፣ ወራሹ ይህ ነውና እንግደለው፣ ርስቱንም እጅ እናድርግ ብለው ያዙት። ከተክልም ቦታ ወደ ውጭ አውጥተው ገደሉት። የተክሉ ባለቤት እነዚህም ምን ያደርጋችኋል?
መጥቶ ይገድላቸዋል የለምን? ወይንስ ፍሬውን በየጊዜው ለሚሰጡት ለሌሎች ሰዎች ይሰጣቸው የለምን? ብሎ የነገራቸውን አላስተዋሉምና ይህ ምሳሌ በአይሁድ ደረሰባቸው። ነቢያትን እንደገደሉ የፍርድን የሕግ ባለቤት ልጁን የገደሉት አይሁድ አባቱ በሮማውያን እጅ ገድለዋቸዋልና ከነርሱም ክህነታቸውን፣ ሕጋቸውን፣ መንግሥታቸውን ማሳለፈባቸው። የሃይማኖታቸውን ፍሬ ለሚሰጡ ሌሎች ሰዎች ሰጠባቸው። በሞት ጊዜ ደቀ መዛሙርቱን ሳያውቅ ድንገት ገደሉት እንዳይሉ አስቀድሞ በምሳሌ ብዙ ቀን ነገራቸው። ነው ኢየሩሳሌምን እንወጣለን፣ የሰው ልጅንም ይዘው ለክፉ ሰዎች አሳልፈው ይሰጡታል፣ ብዙ መከራንም ያጸኑበታል፣ ሰቅለውም ይገድሉታል፣ በሦስተኛውም ቀን ይነሳል አላቸው። ዳግመኛም የሰው ልጅ ይመሰገን ዘንድ ጊዜው ደረሰ አላቸው። የስንዴ ቅንጣት ከምድር ካልወደቀች ካልፈረሰች ብቻዋን ትኖራለች፣ ከሞተች ከፈረሰች ጊዜ ብዙ ፍሬ ታፈራለች ብዬ በእውነት ነግራችኋለሁ። ዳግመኛም ጌታችን ኢየሱስ ይህ ዓለም የሚፈርድበትን ጊዜ ደረሰ። እንግዲህ የዚህ ዓለም አበጋዝ ዲያብሎስ ይፈረድበታል፣ ከሰው ለይተው ይሰዱታል። እኔም ከተሰቀልኩ በኋላ ሁሉን ወደ እኔ ስባለሁ፣ ወገኔ አደርጋችኋለሁ። ይህንም ማለቱ በማናቸውም ሞት ይሞት ዘንድ ስላለው ሲነግራቸው ነው። ሕዝቡም ክርስቶስ ዘላለም ጸንቶ እንዲኖር በኦሪት ሰምተናል፣ እንዴት አንተ ይሞታል ትለናለህ? የሰው ልጅ ማን ነው አሉት። ዳግመኛም ጌታችን ኢየሱስ ጥቂት ቀን ከእናንተ ጋር እኖራለሁ፣ ጨለማ ሞት ሳይደርስባችሁ ተመላለሱ፣ እመኑ አላቸው። በጨለማ የሚሄድ የሚሄድበትን አያውቀውምና ብርሃን ሳለ በሱ እመኑ፣ የብርሃን ልጆች ትሆኑ ዘንድ። ይህንም ካላቸው በኋላ ተሰወራቸው። ዳግመኛም ቸር ጠባቂ እኔ ነኝ፣ ቸር ጠባቂ ሰው ግን ስለ በጎቹ ተላልፎ ይሞትላቸዋል። ዳግመኛም የሰው ልጅ ሊያገለግሉት አልመጣም፣ እሱ ሊያገለግል ነው እንጂ ስለ ክፉ ሰዎች ራሱን አሳልፎ ሊሰጥ ነው አላቸው። ዳግመኛም ጌታችን ኢየሱስ ስለዚህ ነገር እርስ በርሳችሁ ትመራመራላችሁን አላቸው። ዳግመኛም ጥቂት ቀን ታዩኛላችሁ ስላልኳችሁ እኔም ወደ አባቴ እሄዳለሁና እናንተም እንድታለቅሱ እንድታዝኑ በእውነት እነግራችኋለሁ። ዓለሙ ግን ደስ ይለዋል፣ እናንተ ግን ታዝናላችሁ። ነገር ግን ሐዘናችሁ ደስታ ይሆንላችኋል፣ ወደ ደስታም ይለወጥላችኋል። ሴት ቀኗ ደርሶ በምትወልድበት ጊዜ እንድታዝን፣ ልጅ ከወለደች በኋላ ግን ስለ ደስታዋ መከራዋን አታስበው፣ ወንድ ልጅ በዓለም ወልዳለችና። እናንተም እንደዚሁ ታዝናላችሁ፣ ነገር ግን እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም ከእናንተ የሚወስድባችሁ የለም። ዳግመኛም ጌታችን ኢየሱስ እስከ ሁለት ቀን ድረስ ፋሲካ እንዲሆን እወቁ፣ የሰው ልጅንም ይይዙታል፣ ሰቅለውም ይገድሉታል አላቸው። አራተኛ ምዕራፍ። ይህም የጌታችን ስቅለት በፈቃዱ ነው። በፈቃዱስ ባይሆን ባልገደሉትም ነበር። ይጥሉት ዘንድ ወደ ተራራው ራስ ባደረሱት ጊዜ ከመካከላቸው ተሰውሮ ሳያዩት ሂዷልና። ዳግመኛም አይሁድ ይመቱት ዘንድ ደንጊያ ባነሱ ጊዜ ከምኵራብ ከአዳራሽ ወጥቶ ከመካከላቸው ተሰውሮ ሄዷልና። ሊይዙትም በወደዱ ጊዜ ከእጃቸው አምልጦ ወደ ዮርዳኖስ ማዶ ሄደ። ፈቃዱ ስለሆነ ገደሉት እንጂ ስለ እኛ ይሞት ዘንድ ፈቃዱ ነውና። ጴጥሮስም እንዳይሞት በከለከለው ጊዜ ጌታችን ኢየሱስ ጴጥሮስን ባለጋራዬ ከኋላዬ ወግድ ብሎ ተቆጣው። የሰውን እንጂ እግዚአብሔርን አታስብምና አለው። ጴጥሮስም በደብረ ታቦር ቤት ሊሰራ በመከረ ጊዜ ጌታችን ኢየሱስ በዚያ ይኖር ዘንድ በግብፅ ታምራት ካደረገ ከሙሴ ጋር በሹማምንቱም ላይ እሳት ካወረደ ቀናይ ከሚሆን ከኤልያስ ጋር አይሁድ እንዳይገድሉት ጌታችን ኢየሱስ ምሁን አልተቀበለውም።
ከደብረ ታቦር ወርዶ ስለኛ ሞተ እንጂ ከመላእክት ጥቂት አነሰ የማይሞት ፈጣሪ ሲሆን ስለኛ መከራን ተቀብሎ ሙቷልና የሚያገለግሉት መላእክትን ከሳት ከነፋስ የፈጠራቸው እሱ ሲሆን ስጋም ከመላእክት ጥቂት አነሰ መባሉ ሞት ስለሚባል መከራው ነው። አነሰ መባሉ በክብር በጌትነት አይደለም በተዋሃዶ ከመለኮት ጋር አንድ አካል ነውና። ነገር ግን በመከራውና በሞቱ ስለ አዳም ኃጢአት የበደሉትን ያልበደሉትንም ከአዳም ጀምሮ እስከ ሙሴ ድረስ የገዛቸው ሞትን አጠፋው። ሁሉም በአዳም አምሳል ተፈጥሯልና ለጌታችን ግን ሞት አይገባውም እንደ ሰው በዘር አልተወለደምና እሱም አልበደለምና። ጌታችን ኢየሱስ ግን ሞት ተሰቀል ያለውን ትእዛዝ ተቀብሎ ለሞት ደረሰ። የሞተውም በመስቀል ተሰቅሎ ነው። ስለ ሁሉ በእግዚአብሔር ቸርነት ሞትን ተቀብሏልና ለሱ ግን የበደሉን ሰዎች ሞትን ተቀብሎ ያድናቸው ዘንድ በአዲስ ሕግ የተመረጠ መምህር ሆነ። መድኃኒታችን ፈጣሪያችን እሱ ግን ስለኛ ሞተ። ሰውነቱን ለሞት ስለኛ አሳልፎ ሰጠ። በጳንጡስ ሰው በጲላጦስ ዘመን ምስክር ሆነ። ከኃጢአታችን ያድነን ዘንድ ለእርሱም አዲስ የበቁ ወገኖችን ያደርገን ዘንድ እሱ ግን በደሙ ወገኖቹን ያከብራቸው ዘንድ ከከተማው በአፋ ሞተ። እሱም የሰውን ኃጢአት ለማሰረይ አንድ ጊዜ ሞተ። እኛን ከአባቱ ከእግዚአብሔር ያስታርቀን ዘንድ የባሕሪ አምላክ እሱ ስለኛ ሞተ። በመለኮትነቱ ሕያው ሲሆን በሥጋ ሞተ። አምስተኛ ምዕራፍ። አይሁድ ግን ቀኑ ዓርብ ነበርና ሰንበት ስለሆነ እሊህ ሰዎች እንደ ተሰቀሉ እንዳያድሩ አሉ፣ ሰንበትን ያከብራሉና። ጭፍሮችም ተሰውረው መጥተው ጲላጦስን እሊህን ሰዎች ጭንጭናቸውን ሰብረን እናውርዳቸውን ብለው ለመኑት። ከጌታ ጋር የተሰቀሉ ሁለቱንም ሰዎች ጭንጭናቸውን ሰብረው አወረዷቸው። ጭፍሮችም ወደ ጌታችን ኢየሱስ በደረሱ ጊዜ ፈጽሞ እንደሞተ አይተው ጭኑን አልሰበሩትም። ከጭፍሮች አንዱ ከሞተ በኋላ በ11 ሰዓት ተኩል ጭኑን ስላልሰበሩት ተቆጥቶ መሞቱንና አለመሞቱን ያውቁ ዘንድ በታላቅ ጦር ጎኑን ወጋው እንጂ። ጌታችን ኢየሱስንም ጎኑን በወጋው ጊዜ ጥሩ ውሃ ትኩስ ደም ፈሰሰ። ደሙም ከውሃው ጋር አዳምን ለማዳን መቃብሩን ዘልቆ በአዳም አጽም ላይ ፈሰሰ። እንደ ሩቅ ብእሲ ደሙ ደርቆ የሞተ አይደለምና። መላእክትም ደሙን በእሳት ጽዋ ተቀበሉት። ያየውም ሐራዊ ምስክር ሆነ። ምስክርነቱም እውነት ነው። እሱም እናንተ ታምኑ ዘንድ እውነትን እንዲያስተምር አወቀ። ይኸውም የተደረገ መጽሐፍ አጥንቱን አትስበሩ ብሎ የተናገረው ይደርስ ይፈጸም ዘንድ ነው። ዳግመኛም ሁለተኛው መጽሐፍ ጎኑን የወጉት ሰዎች በታምራት ያዩት ዘንድ አላቸው ብሏል። የጌታችን የኢየሱስ ነጠብጣብ ሁሉ የፈሰሰው በጥፊና በበትር በመመታቱ ነው። በመሬት ላይ በመጎተቱና በመረገጡ ነው። በመገረፉና በመደብደቡ ነው። የሾህ አክሊልም በመቀዳጀቱ ነው። በጦርና በችንካር በመወጋቱ ነው። 9,125 በሚሆን በተቀበለው መከራ ሁሉ ነው። በዚህ በመወጋቱ በፈሰሰውም ደም የእሳት በትርና የእሳት ጦር የእሳት ሰይፍን በያዙ በሱራፌል በኪሩቤል እጅ 5,500 ዘመን የተዘጉ ሶስቱ የገነት በሮች ከፈተልን። እነሱን ከሶስት በሮች አስወግዶ በቀኙ የተሰቀለው ወንበዴ በሰርክ ጊዜ በደሙ ወደ ገነት አገባው። ይኸውም ደም አዳምን ከነ ልጆቹ ይዞ ከሲኦል አወጣው። ከሲኦልም ባወጣቸው ጊዜ በነቢዩ በሙሴ ምስጋና አመሰገኑት። በደሙም ወደ ተከፈተ ገነት ገቡ። በመጀመሪያይቱ ሰንበትና እሁድ በተባለች በታላቂቱ ሰንበት ሕዝቡን በደስታ ከሲኦል አወጣቸው፣ በገነትም አኖራቸው። ስድስተኛ ምዕራፍ።
ጌቶቼ አብ ወልድ መንፈስ ቅዱስ ሆይ አደራላችኋለሁ እመቤቴ ማርያም አንቺንም ቃል ኪዳን ክብልልሻለሁ እማልድሻለሁ። በነፍስና በሥጋ በተቀበላቸው መከራዎች ሁሉ በመቸንከሩም የሾህ አክሊል ተቀዳጅቶ በመሰቀሉ በሞቱ ወደ ሲኦል በመውረዱ በጦር በመወጋቱ ጌታችን ኢየሱስ ክርስቶስ በመቀበሩ ኃጢአቴን ሁሉ ይቅር ትሉ ዘንድ ከኃጢአቴን ፍዳ ሁሉ ታድኑኝ ዘንድ ለዘላለሙ አሜን። የቀዳሚት ተአምር በአካለ ነፍስ ያደረገው ተአምር ይህ ነው። ጌታችን ኢየሱስ ከሞተ በኋላ በአካለ ነፍስ ወደ ሲኦል ወርዶ የገሃነምን የሚጠብቁ በረኞች አጋንንት ባዩት ጊዜ ሸሹ። 700 የሚሆኑ የብረት መስጊያዎችና በሮችንም ሰበራቸው። መልአክ ከሞትም ወደ ሲኦል አውርዶ ከዚያ አሰረው። ወደ ሲኦልም በመውረዱ ነፍሳችንን ወደ ሲኦል ከመውረድ አዳነን። ለነቢያትም ለደጋጎችም ሰዎች ሁሉ በአካለ ነፍስ ወርዶ የደህንነትን ምስራች ነገራቸው። አስቀድሞ ለካዱ ሰዎች በአካለ ነፍስ ወርዶ በንስሐ የእግዚአብሔርን ትዕግስት የሚጠኑ ለሚኖሩ ነፃነትን አበሰራቸው። በመከራውና በሞቱ ጊዜ የተደረገ ተአምር ይህ ነው። ቀኝ እጁን ዘርግቶ አጠመቃቸው። ከሞት ጥላ በጨለማ ታስረው የነበሩትን ፈታቸው። የታሰሩበትንም እግር ብረት ሰባበረ። በቀራንዮ ያደረገው ተአምራት ይህ ነው። አይሁድን ለማጥፋት ሰይፋቸውን በመዘዙ ጊዜ ሰባቱን የመላእክት አለቆች ጌታችን ኢየሱስ በመታገስ ከለከላቸው። በመጋረጃው መቀደድ በቸርነቱ ቁጣቸውን እንዲመልሱ አደረጋቸው። ከዚህ በኋላ የቤተ መቅደሱ መጋረጃ ከላይ እስከ ታች ከሁለት ተከፈለ። ጠላቱ በጠፋለ ጊዜ ደስ እንደሚለው ሰው ምድርም ደስ ብሏት ተነዋወጠች። በሞቱም ሰማይ ታወከች። ያን ጊዜም ፀሐይ፣ ጨረቃ፣ ከዋክብትም ብርሃናቸውን ሰጡ። ጨለማም ተወገደ። ደንጊያዎችም ተፈተቱ። መቃብሮችም ተከፈቱ። ከሞቱት ከደጋጎች ወገን 500 ሰዎች ተነሱ። ከዚህም በኋላ ተነስተው ወደ ኢየሩሳሌም ገቡ። ብዙዎች ሰዎች ተገልጸው አዩዋቸው። ጌታችን ኢየሱስም ያስነሳቸው በሞቱ ጊዜ ብቻ አይደለም፣ በሕይወትም አብርሃም፣ ይስሐቅን፣ ያዕቆብን 12ቱን ልጆች ነቢይ ሙሴን ከመቃብር አስነሳቸው እንጂ። በሱ ስም እንዲያስተምሩ 3 ቀን አሰናበታቸው። የከበሩ ሴቶች ሳራንና ረብቃን ራሄልንም አስነሳቸው። የሕይወት ትንሣኤ ነውና ትንሣኤም ሕይወትም ነውና። የመቶ አለቃና አብረውት ያሉ ጭፍሮቹ ጌታችን ኢየሱስን ይጠብቁት ነበር። እንዲህ ተጨንቆ እንደሞተና የዓለሙንም መናወጥ ባዩ ጊዜ እጅግ ፈሩ፣ እግዚአብሔርንም አመሰገኑ። ሁሉም አንድ ሆነው በአንድ ቃል ይህ ሰው በእውነት የባሕርይ አምላክ ነው፣ በእውነት የእግዚአብሔር የባሕርይ ልጁ ኑሯል አሉ። የተሰበሰቡት ሁሉ ጌታችን ኢየሱስን ባዩት ጊዜ ያደረገውንም ይህን ድንቅ ተአምራት ባዩ ጊዜ ደረታቸውን ደቁ። እያደነቁም ወደ ቤታቸው ወደ ሀገራቸው ተመልሰው ገቡ። ቀድሞም የሚያውቁት ሰዎች ርቀው ቁመው ያዩት ነበረ። ከገሊላም ጌታችን ኢየሱስን የተከተሉት በገንዘባቸውም የሚያገለግሉት ብዙዎች ሴቶች ጌታችን ኢየሱስን ቁመው አዩት፣ የሆነውንም ነገር ተመለከቱ። የቀዳሚት አርኬ ሰውን ከሚገዛ ከሞት ዕዳ እሳቸውን ታድን ዘንድ ስለ አዳምና ስለ ልጆቹ ኤሎሄ ኤሎሄ ልማ ሰበቅታኒ ብለህ የጸለይክ መምህር ሆይ አቤቱ ላንተ እገዛለሁ፣ ለመስቀልህም እገዛለሁና እንደ ዓይንህ ብሌን ጠብቀኝ፣ በክንፈ ረድኤትህም ሰውረኝ። ፈጣሪ ፈጣሪ በምሕረት ተመልከተኝ ብለህ ወደ ግሩም አባትህ ጮህ በፍጹም አስታራቂ ቃል ክርስቶስ ሆይ ሰውነቴ ስለ አዳም ከፍያለሁና እንዳልክ ጥፋት ይገሰጽ መርገምም ይጥፋ። እንደ በሽተኞችህ የተጠማ ክርስቶስ ሆይ በሟቾች ሰዎች ልማድም ውሃን የለመንክ ክርስቶስ
መከራዎችን የታገስክ የማትናገር በክርስቶስ ሆይ በሱቱኤል ጽዋ ይሁድህን ውሃ አጠጣኝ፣ የመቅሰፍትህን ወይን ግን በጸና ጽዋ አታጠጣኝ። አንደበትህ በደረቀ ጉሮሮህም በተጠማ ጊዜ አዞከልና ሐሞትን ያጠጡ ከሐሰት መምህራን እጅ ግፍ የተቀበልክ ክርስቶስ ሆይ ሀጥኔን ከኩነኔ ካላዳንክ ከሀገሩ በአፋ ለምን ተሰቀልክ? ረቂቅ ወዝን ባወዛህ ጊዜ መልአኩ ሞት ዲያብሎስ ቀድሞ የነሳሁህን ረፍትስ ተወውና ክርስቶስ በጲላጦስ ፊት ጥቂት ለመቆምህ ሰማይና ምድር ለእኔ ቢሆኑ የምከፍልህን እሰጥህ ዘንድ አይበቃኝም አለ። በላይ ወዳለ አባትህን ነፍስህን አደራ በማለት ካንተ ጋር ከተሰቀሉ ሽፍቶች ጋር የተቆጠርክ ሆይ መልአከ ሞት በኃይሉ ነፍስን መለየትን ተወ። ነገር ግን በፍጹም ልብህና በፍጹም ሐሳብህ ውደደኝ ውደደኝ፣ ከኔም ጋር ኑር። ያለመድከውን ልማድ በመስቀል ላይ በደረሰብህ ጊዜ ከእሳትና ከትል መከራ የሰዎችን ነፍሳት ታድን ዘንድ ራስህን አንገትህን ዝቅ በማድረግ ሰውነትህን የሰጠ የእሳት ሞገድ እንደ ሩቤል እንዳያሰጥመኝ ጌታ ሆይ መስቀልህ የሕይወት መርከብ ይሁነኝ። በመቸንከርና ዳግመኛም በመሰቀል ሥጋ ከታመመ በኋላ የሞትክ የሞትህ ሥልጣን የሞትን ሥልጣን ያደከመ ክርስቶስ ሆይ ዛሬ ሦስተኛ ማኅተምን አትፍታብኝ፣ ጥቁር ፈረስንም አታሳይም። ከሲኦል ወደ ሞት የምትወርደውን ገነት ነፍሳትን ለማውጣት በአንድነት ከነፍስ ጋር ይወረድክ በመገለጥ ያለ የመውረድህን ምስጢር ሳመሰግን ወደ ሲኦል ወርዶ ኃይሉን አጥፍቶ የሰይጣንን ምርኮ ቀማው። የተቀዳጀውን አክሊለ ሦክ ራስህን የተበሳ ክርስቶስ ሆይ በተሰቀለ ሰውነትህ የተጫወቱ ወገኖች በተሳለ ጦር ይወጉ። በልቤ ባሰብኩት በቃሌም በተናገርኩት በድል አይተ የይቅርታ አባት ፈጣሪ ሆይ አንጻር። መድረቅ እንደማያገኘው እንደ ሰው ደም አይደለምና ገነትን በደምህ የከፈትከው ክርስቶስ ሆይ በነፋስ አውታር ሞትን ካሰርከው በኋላ ንጉሥ ዳዊት ከመረጠው ከዚህ መቅሰፍት በጦር በመወጋት አድነኝ። የእግርህንና የእጆችህን ችንካሮች የደረትህንም ችንካር የፊትህንም መጸፋትና የራስህንም መመታት ዳግመኛም የጀርባህን ግርፋትና የጎንህን መወጋት አስበ አቤቱ ይቅር በለኝ። ይቅር ባይ ቸር አንተ ነህና ጌታ ኢየሱስ ክርስቶስ ሆይ እኔ ባሪያህን ወልደ ማርያምን ወልደ ገብርኤልን እህተ ገብርኤልን ዜና ገብርኤልን ከክፉ ነገር ሁሉ ጠብቀን ለዘላለሙ አሜን። ድርሳነ ማርያዊ ዘቀዳሚት ሰንበት ተፈጸመ።
ኦኬ።